በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችው በሀገርም በውጭም የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንኳን ለእመቤታችን ለድንግል ማርያም ዓመታዊ ክብረ በዓል እንደዚሁም ቃል ኪዳን ለተቀበለችበት ዕለት በሰላም አደረሳችሁ አደረሰን። በሀገርም በውጭም ያላችሁ እግዚአብሔር በያላችሁበት እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እግዚአብሔር እንደወደደና እንደፈቀደ መጠን በሥራ ምክንያት በተለያዩ ምክንያቶች የእመቤታችንን የድንግል ማርያምን ክብረ በዓል ያልተሳተፋችሁ እግዚአብሔር ወዶና ፈቅዶ በእንደዚህ አይነት መልኩ ቴክኖሎጂውን ለጥሩ ነገር ተጠቅመንበት በዚህ መልኩ በረከቱን እንድትሳተፉ እግዚአብሔር ስለፈቀደላችሁ እግዚአብሔርን አመስግኑት። እንግዲህ ይህንን ስፍራ ስታዩት ከሌሎች ስፍራ ለየት ያለ ስፍራ ነው። ይህ ስፍራ የተቀደሰ ቦታ ወይንም ቤተ ክርስቲያን የሚገኘው በኢትዮጵያ አዲስ አበባ ኮየ አቦ የሚባል ቦታ ነው። ልዩ ቦታ ነው። እንግዲህ በዛሬው ዕለት በዚህ ቦታ ላይ የእመቤታችን የድንግል ማርያም ዓመታዊ ክብረ በዓል የቃል ኪዳኗ በዚህ ቦታ ስፍራ ይዘከራል፣ ይነገራል ማለት ነውና ሁላችሁንም እንኳን አደረሳችሁ። እግዚአብሔር በያላችሁበት ይባርካችሁ፣ በያላችሁበት ይቀድሳችሁ። ይህንን በረከት ተሳተፉ። እንግዲህ ካህናቱ፣ ሊቃውንቱ፣ ዘማሪያኑ ታቦታቱን ይዘው በአውደ ምረቱ ላይ እየዞሩ ነው ያሉት። ሁሉም ምእመናኑም እልል እያሉ እያጨበጨቡ እግዚአብሔርን እያመሰገኑ ነው። እናንተም ሁላችሁም በያላችሁበት የእግዚአብሔር በረከት ይድረሳችሁ። የቃለ እግዚአብሔር ዩቲዩብ ቻናል እንደዚህ ያሉትን መንፈሳዊ አገልግሎቶችን የእግዚአብሔርን ቃል እየቀረጸ ወደ እናንተ ይልካል ማለት ነው። እናንተም ይህንን መንፈሳዊ ትምህርት
የእግዚአብሔርን ቃል እየተከታተላችሁ ለሌሎች ሸር እንድታደርጉ መልእክቴ ነው። አስተያየት፣ ጥያቄ ካላችሁ መጻፍ መጠየቅ ትችላላችሁ። እንደዚሁም ተከታታይ ትምህርት ይሰጣል። በዋትስአፕ በዩቲዩብ ሸር እያደረጋችሁ እየተማማራችሁ ራሳችሁን እንድትቀይሩ እንድትለውጡ መልእክቴ ነው ማለት ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንደዚሁ ደግሞ ለዛሬ ዓመት አድርሷችሁ ይህንን በአካል ያላከበራችሁ እናንተም በአካል ተገኝታችሁ እንድታከብሩ እግዚአብሔር መጨረሻችሁን ያሳምርላችሁ። በውጭ ሀገርም ያላችሁ በሀገርም ውስጥ ያላችሁ እግዚአብሔር ይባርካችሁ ይቀድሳችሁ። Come on, come on.